ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን ኮሮሚያ ሚዲያ ኔትወርክ የለታዊ ዜና ሰዓታችን ላይ ደርሰናል። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድርነኝ አብራችሁኝ ቆዩ። የተባበሩት የኦሮሞ ወንጌላውያን አብያተ ክርስቲያናት ድምጽ ለሌላቸው ድምጽ የመሆን ጥሪ በሚል ለኢትዮጵያ አብያተ ክርስቲያናትና መሪዎች ግልጽ ደብዳቤ ጻፈ። ደብዳቤው በኦሮሚያና በሌሎች ሀገሪቱ ክፍሎች የሰዎችን ህይወት እያጠፉ ያሉት ክስተቶች እየተባባሱና በጣም አሳሳቢ ደረጃ ላይ መድረሳቸውን ጠቅሷል። ዝርዝር ዘገባ አለን። የተባበሩት የኦሮሞ ወንጌላውያን አብያተ ክርስቲያናት ደብዳቤ በኢትዮጵያ ትርጉም የለሽ ጦርነት በሽታና ከባድ ረሃብ መከሰቱን ገልጿል። በዚህ የተነሳው ላይ በሀገሪቷ ያለው ሁኔታ በጣም አሳሳቢ ነው ብለዋል። ሁኔታዎቹ ከጊዜ ወደ ጊዜ እየተባባሱ መምጣታቸውን የገለጸው ደብዳቤው በተለይም በኦሮሚያ ውስጥ ባለው ጦርነት በሺዎች የሚቆጠሩ ዜጎች ህይወታቸውን እያጡ ይገኛሉ ነው ያለው። ብዙሃን ከቤት ንብረታቸው ተፈናቅለው ለተለያዩ ችግሮች መዳረጋቸውንም ገልጿል። በአብያተ ክርስቲያናት ውስጥ በጸሎት ላይ የነበሩ ምእመናን ያለ ምክንያት ተገድለዋል ያለው ደብዳቤው ተመሳሳይ ግድያዎች በህዝብ መሰብሰቢያ ቦታዎች፣ በትምህርት ቤቶች፣ በገበያ ቦታዎች እየተፈጸሙ መሆናቸውን ተናግሯል። በቅርብ ጊዜያት ከተፈጸሙት የአብያተ ክርስቲያናትና የአምልኮ ቤቶች ግድያዎች እና ጥቃቶች መካከል የአየር ጥቃት ይገኝበታልም ብሏል። ሁሉም አብያተ ክርስቲያናት በዚህ ወቅት የፍትህ ብርሃን መሆን አለባቸው ያለው የተባበሩት የኦሮሞ ወንጌላውያን ቤተክርስቲያናት ደብዳቤ ህዝባችን በመላው ሀገሪቱ እየደረሰበት ያለውን ዘርፈ ብዙ ስቃይ እንዲቋቋም ሚና ሊኖረን ይገባልም ብሏል። በዚህም መሰረት ሁሉም የኢትዮጵያ ቤተክርስቲያናት ከጎናችን በመቆም የሰላም ጥሪ እንዲያስተላልፉ ማሳስቧል። በመጨረሻም የኢትዮጵያ መንግስትና የታጠቁ ኃይሎች በህዝቡ ላይ እየደረሰ ያለውን ስቃይ ለማስቆም ዘላቂ ሰላም ወደሚያመጣው ሰላማዊ ድርድር መምጣት አለባቸው በማለት ጥሪውን አስተላልፏል። ከአማራ ክልል የመጡ አያሌ የኦርቶዶክስ ተዋህዶ ቤተክርስቲያን መሪዎች ሃይማኖቱን በሚጻረር መልኩ በፍንፍኔ ከተማ ህዝብን እያሳመጹ እያነሳሱ መሆናቸውን የቤተክርስቲያኗ ምንጮች ተናገሩ። የቤተክርስቲያናቱ አውደ ምህረት ከሃይማኖት ስብከት ባፈነገጠ መልኩ ለፖለቲካ ስብከት እየዋለ መሆኑን ገልጿል። አብርሃም ብሩ ተጨማሪ ዘገባ አለው። ኦኤምኤን ያገኘው መረጃ እንዳመለከተው በፍንፍኔ ከሚገኙ 252 አብያተ ክርስቲያናት ገዳማትና አድባራት መካከል 248ቱ ከአማራ ክልል በመጡ የሃይማኖት መሪዎች ይተዳደራሉ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጠቅላይ ቤተ ክህነትና ሲኖዶስን በበላይነት የተቆጣጠሩት ከአማራ ክልል የመጡ የሃይማኖቱ መሪዎች በሰሜን ኢትዮጵያ ጦርነት ወቅት አጋጣሚውን ተጠቅሞ የትግራይ ተወላጆችን እያስነሱ በፍንፍኔ በሚገኙ አብያተ ክርስቲያናት ገዳማትና አድባራት የአንድ አካባቢ ሰዎችን ተክቶ ነበር ይላሉ የቤተክርስቲያኗ ምንጮች። በዚህም በመዲናይቱ የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአንድ አካባቢ ሰዎች ጠቅሎ እንዲያስተዳድሩ ሆነዋል ብሏል። ጠቅላይ ቤተ ክህነቱንና ሲኖዶሱን ጨምሮ እስከታች አብያተ ክርስቲያናት ገዳማትና አድባራት መዋቅር ዘርግቶ የተቆጣጠረው ቡድን አሁን ላይ ሃይማኖታዊ አገልግሎትን የዘነጋ እስኪመስል አብያተ ክርስቲያናትን የአንድ ወገን የፖለቲካ ማራመጃ እንዳደረገ ገልጿል። ቡድኑ በተለይ የፕሪቶሪያውን ስምምነት ተከትሎ የአማራ ክልል የፖለቲካ ቡድኖች በማኩረፋቸው ከአኩራፊ ቡድን ጋር በመቀናጀት በመዲናይቱ ሁከትና ብጥብጥን ለማስነሳት እየሞከረ መሆኑን የቤተክርስቲያኗ ምንጮች ተናግረዋል። በቤተክርስቲያን አውደ ምረት ላይ ከሃይማኖቱ ባፈነገጠ መልኩ ፖለቲካዊ ስብከቶች ህዝብን ለሁከት መቀስቀስ የተለመደ ተግባር እየሆነ መጥቷል ብለዋል። ከዚህ በተጨማሪ ቤተክርስቲያኗን እንደ ሽፋን በመጠቀም የተለያዩ የሁከትና ብጥብጥ ህዋሶች እየተዘረጉ ስለመሆናቸው ጠቅሷል። ይህ አይነቱ ተግባር የቤተክርስቲያኗን መልካም ስም ከማጉደፍ በተጨማሪ ምዕመናን ከቤተክርስቲያኗ እንዲሸሹ እያደረገ መሆኑን ተናግሯል። ይህ ሁኔታ በአፋጣኝ ካልተገታ ቤተ እምነቷን ከማዳከም በተጨማሪ ሌላ ቀውስ ሊያስከትል የሚችል ይሆናል ብለዋል። ኦኤምኤን ያነጋገራቸው በመዲናይቱ የሚገኙ የሃይማኖቱ ተከታዮች በበኩላቸው በቆ የተባሉ አባቶች ጭምር ስለ ጥቅላላ ምዕመናንና መንፈሳዊ አገልግሎት ትቶ የአንድ አካባቢ ተቆርቋሪ መሆናቸው አሳዛኝ ነው ብለዋል።
هايمانو تاوي سبكتو چاسمس سلو يه پولتيكا ملك توچين كماستر على فسكا بغلس لامس بت بت مكسكس يتفتسم مهنون تناغروال يهيم يه بيزرشانوان عندنات يه ميشارشير مهنون تاكسو ممنان نرسبرساچون دي تراترو ميادرغ مهنون تناغروال سامونون ابونا لوكاس يه فتسمو تكوطان نكسكسو درگيت ببيزرشانو عوست يه لو چگر نصبراقنو بلوال باعو حزب لای یمی فز اموکر یا وی بدلوچ یه تابا سومنت اتات چونی عاقو مهرام مهبر گلزه مهبر رو بکل لویال لون وقت هایی هونه تا اسم الکتوی عاقو مغلج آ ستوال تاج آماریالن ያገው ህዝብ ህገ መንግስታዊ መብቶቹ እንዲከበሩለት መጠየቅ መጀመሩን እንደ ወንጀል በመቁጠር ያገው ህዝብን ፍታዊ የመብት ጥያቄዎች ለመድፈቅ በሚታትሩ ያማራ ክልል ጽንፈኛ የፖለቲካ ቡድኖች ግፊት ምክንያት በክልሉ መንግስታዊ መዋቅር በተሰገሰጉ አማራሮች እየተፈጸሙ ያሉ ህገወጥ ተግባራት በመጠንና በቅርጽ ከመቼውም ጊዜ በላይ ያደጉ መጥቷል ሲል ያገው ምሁራን ማበር ገልጿል። ባገው ህዝብ ላይ የሚፈጸሙ መዋቅራዊ በደሎች በርካታ ናቸው ያለው ማህበሩ መግለጫ በአፍ መፍቻ ቋንቋ የመንግስታዊ አገልግሎት የማግኔት መብት በህገ መንግስቱ የተሰጠ ቢሆንም ያገው ህዝብ በተደጋጋሚ ጥያቄውን አቅርቦ በጎ ምላሽ ሊያገኛል ቻለም ብሏል። ሌላው ደግሞ ያዊ በረሰብ አስተዳደር ዞን ከቤንሻንጉል ጉሙዝና ኦሮሚያ ክልሎች ጋር የሚያዋስኑባቸው ቀበሌዎችን ወደ ምዕራብ ጎጃም እንዲካለሉ በማድረግ ሐሰተኛ ካርታ በማሰራትና በመማሪያ መጽሐፍት ጭምር ካርታ መታተሙን ገልጿል። ይተገቢ ባለመሆኑ ማስተካከያ እንዲደረግና ወደ ነበሩበት እንዲመለሱ ጠይቀን ነበር ያለው የማህበሩ መግለጫ ቢሆንም ዛሬም ድረስ ምላሽ አልተሰጠባቸውም ብሏል። በመሆኑም ድርጊቱ በስህተት የተደረገ ሳይሆን ታስቦበት የተፈጸመ አገውን በከበባ የማዳከም እንቅስቃሴ አካል መሆኑ ሊታወቅ ይገባል በማለት ያገው ምሁራማ በርገልጿል። በተጨማሪም የክልሉ መንግስት ያገው ህዝብ በህገ መንግስት የተሰጠው መብት በመተላለፍ ህግን በጣሰ መልኩ በብሔረሰብ ዞኖች አመራሮች ላይ ሹምሽር ይፈጽማል ብሏል። ይህ ደግሞ ያገው ህዝብ በመረጣቸው ወኪሎች የመተዳደር ህጋዊ መብቱን በመንፈግ ወነተኛ የወኪሎች ፖለቲካ ሚና እንዳይኖረው የማድረግ ወጥ ፕሮጀክት ነው በማለት ገልጿል። ያገው ምሁራን ማህበር ያገው ህዝብ ራሱን በራሱ የማስተዳደር ህገ መንግስታዊ መብቱን ያለ ቅድመ ሁኔታ እንዲከበርም ጠይቋል። በመቀጠልም የክልሉ ባልስልጣናት ላገው ህዝብ ማንነት ተኮር ጥቃቶች ሲፈጸሙ በዝምታ መመልከት ታቸው ብሎም ህዝቡን አስተባብረው ጥቃቶቹን የሚከላከሉ አመራሮችን በህገወጥ መንገድ ከስልጣን በማውረድ ማህበረሰቡን ለሌላ ዙር ጥቃት ማጋለጣቸው ላገው ህዝብ ያላቸውን ግዴለሽነት ያሳያል ብሏል። ያገው ህዝብ ከመቼውም ጊዜ በላይ በከፋ ሁኔታ የህሉና አደጋ ውስጥ ይገኛል ያለው መግለጫው የአማራ ብሔራዊ ክልላዊ መንግስት ካሁኑ በፊት ሲሰራ የኖረውን በበደል ላይ በደል ከመደራረብ ይልቅ በህገ መንግስት የተደነገጉ ህጎችን እንዲያከብር አሳስቧል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ከግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በስልክ በሁለትዮሽ ግንኙነታቸው ዙሪያ ማውራታቸው ተገለጸ። ሁለቱም መሪዎች የጋራ የልማት ትብብራቸውን ማሳደግ በሚችሉበት መንገዶች ዙሪያ መክረዋል ሲል የአልሲሲ ቃል አቀባይ ጽህፈት ቤት አስታውቋል። ሶማሊያ ደህንነቷንና መረጋጋቷን ለማስጠበቅ በመታደርገው ጥረት ግብጽ ከኋላ እንደምትቆም በአጽንኦት ሰጥተው አልሲሲ በስልክ ውይይታቸው ወቅት መግለጻቸውን ጽፈት ቤታቸው ጠቅሟል። በተመሳሳይ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከኳታሩ ኢሚር ተሚር አልታኒ ጋር በስልክ ማውራታቸውን የሶማሊያ ፕሬዝዳንት ጽፈት ቤት አስታውቋል። ሁለቱም መሪዎች በጋራ ጉዳዮችና በቀጠናው የጋራ ፍላጎቶች ላይ መምከራቸውን ያስታወቀው የቪላ ሶማሊያ ጽፈት ቤት መረጃ በተጨማሪም የጠበቀት ብብራቸውን ማሳደግ በሚችሉባቸው ጉዳይ ዙሪያ መወያታቸውን ጠቁሟል። በሌላ ዜና የኬንያ ፕሬዝዳንት ዊሊያም ሩቶ የሶማሊያ ውጭ ጉዳይ ሚኒስቴር አሊ መሐመድ ኦመርን በጽህፈት ቤታቸው ተቀብለው ማወያታቸውን የኬንያ መገናኛ ብዙሃን አስታውቋል። ሁለቱም ባለስልጣናት በመከሩበት ወቅት በኬንያ የደቡብ ሱዳን ልዩ ልዑካን አኮል ኩርኩክ መታደማቸውን ዘገባዎቹ አመላክቷል። የውይይታቸው ዋነኛ አጀንዳ የቀጠናውን ግጭቶች በሰላማዊ መንገድ መፍታት በሚችሉበት መንገድና አልሸባብ መዋጋት በሚያስችሉ ጉዳዮች ዙሪያ እንደነበር ተቆሟል። በመጨረሻ ዜናችን የወሎ ኦሮሞን የባህል ዘፈን በማስተዋወቅ ትልቅ ሚና የተጫወተው አንጋፋ ድምጻዊ ሁሴን ሰኢድ ወይም
حسين سيئ كزي علم بموت تليه حسين سيئ تولدو يادگو با ولو ليوزون كمسي باتي وردا ببراك قبلي بجاتو من درسي هون يولو رومونيا باهل با ارتو زرف بمستواوك كاك اداميو چو مكاك كلاندونو دمساوي حسين سيئ باكينة بابو زرف كاوردا اسكزون درس يتليا يو اوك انا ناشل ماتو چن ماغنيتون يگر بگواد دنيو چو تانا گروال يا مسلي جورج باتي نبرو دمساوي حسين بتنانت ناولد كزي علم بموت تليتوال يگ ابر سنة سراتوم تنانت وداج زمرو چو بتغنيو بت تفت سموال انگری لزاری انا چو مر جاو چا چن ننجن بروک اری ورومیا میدیا نیتور پروگرامو چی قطلالو ورومیا میدیا نیتور که ملک اچو پروگرامو چلا مکتا تل یوچوب چانالا چن سبسکرائب یادرگو ملکام گویتا